أنا استلنت تعمل كاشوت. مجابيت سبات شيزت أيمته سباسوس تامت أمرت. يهدين بعدين تجاوت وده واجيوت وبت يتت كتقلون لمجمر. ميازي أسرهان يتت كتقل مجمرات شون يا وجبت. ميازي أسرسوس تدقمو يا مجمر أو يتت كتقل مجمرو. يفايوت أبتنا دلمي تجوناز أفوبت كأن برا. زاري سلاسة أمست أمت مولتا تشال بدمنا بلاباتشو تاريك تصفو الزيهي درسو يهدن بقارين تاقايوشكار ويهيتنا رقالن بزو يالتنقرو تاريكو تشال لواتشو أبراتشوين بتكويو بزو تاريكو تشن تاقين يالاتشو اندام تدساتو بتن تسفار رقالو ناتالم اللسنين أبراتشوين كويو انكوان دنامت أتشو انكوان أدرساتشو استی ودم جمع را گزینه ماست. آتشو آن سه آتشو بد آمود آتش ناتشو. سال سام بست آمد سدم مربت. یعنی بد آمود آتش چون آتشو نمیت تایو. گزیو درگمو زمان آویند. سیت جمع مربت. ود آتش نت درگمو یه راسو بحری علبت. دیت وده هیوت ناسال فول مستت. یه راسن گزیه سال فول مستت. من از سینی آتشو من از فلگ آتشو. من نبره ی نبره وسیم میتی میلون نمیتی کاتو. یه سال سوم استیونی میشه لیمی. ابزار نجات چین تماس های گزینه اول که سیسای بسته کار سیسای سال سوم استان مثال مولاییم بلوال کدوم سین نگر گن مجمع مرا اینجا نه کاتاک دلونی مجمع مرا چطور تاگاوی چندونم نه باگات آمی او تبلونیا که آبی تجمع مرا سلزی تبلونیا که آبی سی جمر یه تاگاوی چنگس کاسه به بوتاو نمبر بوقتوم نیام تنشلی جوشونن درگ ایفتس ماچه نبرو گفتن نبرلوش نبرو تاگاوی چکم تو ولاره موله من دمی تاگلونا من علامان الله چو مسابق جمرو تمرتن تقریت درگم با کارو آن نبرم سلزی کتاعات چقدر به قربل مکرر بودن نبرن نبزه وقت دیسپلین آچوم ترناو علامات آچوم لینیا سمت لیجلا نبرن سوچ سمت به قربل مکرری میشن نبر لذی بذم مکنات وارد تقلو تکلیف کن مکنات وی نبر مالت کلا تاگه سیسای تقلون مات تاگلن نمات تاگلی چالا لمنو منفس ببزور چاچم زند نبر که پیوست آلو، یه مات تاگات یه که می‌هاپا می‌گیرن نبب، بحالا می‌هاپا کفر رسم بحالا نبب. سلزیان یه که ایزو مات تاگر نمکاتر دل مار بگی چالان میل منفس، بحول لاتن زند نبب. که هاپا ود برهاس نوتا مالت، کامه جمره مالت، که کتمان رو ود برهاس نوتا، کدل بحالا نگنین، یال نبب. Kodenya cacing, besok cacing, mencana betul. Ihenin marga agak nak barab beninya. Nah, maka talam nak barab, lazam nak talam. Kazalah waktu tu nak talam, lazam manfaat. Tapi si saya ni sentame tu senapar. Am sa sabat nanya on. Abah tak waktu tu nampak, betah waktu. Asra waktu, asra waktu usne nampak. Ya betul cuma aku ni. بزوجتني ما سألت أنا على المالك. أسألت إني على الله. نعم، أبغى بأم مال. تسمع سألتنا. آه. برهابوت أحبت إدمي درج ميادرسون بدل يوم دمان يوم بيتش لاينو مسبي بيتسو جابور بيتش جام نام نالي. ميستم روش مبرانوش بقى شبر نام سيم متعون قال ما نومي متاجو لم دنومي متاجو لمني موتارلو يميلو تيجي بدل كتات توكي ممكن بمو متاجو تازني علش. کبابی اچن به تاگه وچ کدتر ترسر کوونه به حالا تاگه وچو نزن سوچ لمادان نیم توت نزین سوچ یک دلوب باشون
የሚያድኑ ሰዎች ናቸው ታጋዮቹ እየተባለ ያስተምሩን ነበር። ሁለተኛ ህብረተሰቡ ጋር የነበራቸው ቤትሽ ጋር ማለት ነው አባትሽ እናትሽ ጋር የነበራቸው ግንኙነቱም ጥሩ ነው ዲሲፕሊን ናቸው ምናምን ናቸው። ሶስተኛው ምክንያት ወጣት ነሽ ታጥቀው ዲሲፕሊን ሆነው ብረት ይዘው ምናምን ስታያቸው ያንን ነገር ማረግ ለምን ነው እንደነሱ ማላረገው ብለሽ ታስቢያለሽ። በዚህ ስሜት እዛው ከተማ ያለን ተደራጀን ወደውኑ ወደ በረሃ ጆይን አረግን ማለት ነው። በረሃ ውስጥ እንግዲህ ትሬኒንግ ላይ ስልጠና ላይ ከገባን ነው ማን ነው ጣላት ማን ነው ወዳጅ የሚለው ቀደም ታጋሽ ሳይ እንዳለው ዋንኛው ስልጣኑ አንዱ ስልጣና እሱ ነው የነበረው። ለምን እንደ የመጣው ለምን ነው ብረት ያነሳው ማን ነው ጣላት ወዳጆችስ እንደማን ናቸው ለምን ነው ህይወትን ተሳልፈው ሲል እድሜሽን ማቾር ያረገ ሲሄድ በደንብ እየበሰለሽ ትመጫለሽና ወደ በረሃ ገባቡ ይሄ ነው መንፈሱ። የት አካባቢ ነበር ያኔ? እኔ ሰቆጣ ነበርኩ። ከትምህርት ቤት እንደወጡ ነው የሰማሁት። ከትምህርት ቤት ኮርም እናቴ ስለነበረች እናቴ ጋር ለመማር ሄዳለሁ። በዛ ሰዓት ላይ አስተውሳለሁ እነ ካሳ ተደራይተው ወደ በረሃ ሊወጡ ነው የሚል ነገር ነበርና በፍልስጤም ጋር ምን ቢባል ጓደኛ የነበረ አሁን በህይወት የለም ከሱ ጋር ዳቦና ስኳር ይዘን ከኮረም ሰቆጣ በግራችን ገባን ሁለታችን በዛ እድሜያችን። ሰቆጣ አካባቢ የተደጋገመ የታጋዮች እንቅስቃሴ የነበረ ይሆናል። በእኛ አካባቢ ደግሞ አንዴ ወይ ሁለት ጊዜ የነበረ እንቅስቃሴ ነበረ። በወቅቱ እስከ ሃይቅ ድረስ የተገባበት አጋጣሚ ነበርና ሰው ያችን አጋጣሚ እንግዲህ ሌላ ትንታኔ የለውም ደርግን ትጣያለሽ ውስጥሽ የሆነ ነገር አለ ሰው ይሄንን የሚቃወሙ ታጋዮች በመታይበት ሰዓት ጀስ መሰለፍ አብረሽ መሄድ ነበር ውሳኔ ይሄ ነበር። እንግዲህ በዛን ጊዜ ታጋዮች የሚነግሩሽ ስትቀላቀይ የሚነግሩሽ ነገር አለ ልጅነቱ አለ ብቻም ሳይሆን ልጅና አትሂድ ሌላ ጊዜ ተሰልፋለህ ይሉሻል። እንቢ ካልሽ ደግሞ በትግሉ ሊያጋጥምሽ የሚችለው ማንኛውንም አይነት ችግር ይነግሩሻል። ትግሉ ረጅምና መራራ ነው። ሞት አለ፣ ረሃብ አለ፣ ድካም አለ። ይህ ሁሉ ነገር ነግረውሽ ነው የሚያሰልፉሽ የሚመዘግቡሽ ማለት ነው። ያም ሆኖ ነው እንግዲህ ወደ ትግሉ የተቀላቀል ነው። እኔም ኦልሞስት 1975 ነው የወጣሁት። ምንድነው በወቅቱ አካባቢያችን ብዙ የታጋዮች እንቅስቃሴ የነበረበት አካባቢ ነው። ደስ ነው ኮረም ነው ነው ግን ያው ዋግ አንድ ላይ ሆኖ እዛ አካባቢ ሰፊ እንቅስቃሴ የነበረበት ነው። እና ታጋዮቹ አንደኛ ያው የዓላማ ጽናታቸውን ትመለከታለህ። ትንሽ ናቸው ከትልቅ ኃይል ሲገጥሙ ትመለከታቸዋለህ። እንደገና ያ ሁሉ የሚያደርጉት እንቅስቃሴም በእግር ነው። የኑሮ ነገር የሚቸገሩት ነገር አለና ዲሲፕሊን ናቸው። በጣም ሰው አክባሪ ናቸው። ለሰው ያላቸው አመለካከት በጣም የተለዩ ናቸው። ሰው ንብረት አይነኩም። ሰውን አያጓጡም። የተለያየ ነገር አያደርጉም። አንዴ ከነሱ ጋር እንድትሄድ የሚያደርግ ነገር አለ። ሁለተኛው ነገር ደግሞ ያው ያኔ በደርግ ጊዜ የነበረው እኛ የወጣንበት አካባቢ ደግሞ ደርግ ብሔራዊ ውትድርና ብሎ ያወጀበት ወቅት ነው የነበረውና ብዙ ሰው የሚወጣበት ወቅት ነበር። ወጣቱ ወደ ተለያየ ወደ ውጭ ለመሄድ ብዙ ሰው የሚወጣበት ጊዜ ነው የነበረው። በጣም ብዙ ሰው 76 77 የሚሄድበት ጊዜ ስለነበረ አንዱም እሱ የሚወጣበት ብዙ የሚሄድበት ሁኔታ ነበር። ብዙ የሚወጣበት ሰው ብዙ ወጣቶች ከከተማ እየወጡ ወደ ገጠር እና ወደ ዋግ ትግራይ የሚሄዱበት ሁኔታ ስለነበረ ያው ታጋዮቹም እዚህ አካባቢ ናቸው የነበሩት እና በብዛት ወደዛ የሚሄድበት ሁኔታ ነው የነበረው። ይሄን ሁሉ ወጣት ከየቤቱ ያስወጣችሁበት ስንት ሰዎች ነበራችሁ? ኢህአፓ ወደ ትግራይ ስንሻገር 112 ሰዎች ነው የነበረው።
በጠቅላላ በሁለት ዙር ወደ ስደት የመረጡ ወደ ሱዳን አንድ ጊዜ 40 አንድ ጊዜ 30 እና እነዚህ ይሆኑ ተጓዙ። ይሄ ብቻ አይደለም ስንጓዝ በነበረበት አጋጣሚ ሌሊትም መሳሪያ ያዙ ወደ ደርግ የሚገቡ ሰዎችም ነበሩ። ይሄ ሁሉ ሆኖ መጨረሻ ላይ 37 ታጋዮች እና አንድ ደግሞ ዘግይቶ የተቀላቀለ ሰው ነበር ምስረታው ሲካሄድ ማለት ነው። ያን ጊዜ በድምጽና ያለ ድምጽ የሚባል ነገር ነበር ጉባኤ ላይ ውሳኔ ለማሳለፍ ማለት ነው። 37 10 ድምጽ አልባ 27 ደግሞ በድምጽ የሚሳተፉ ጉባኤተኞች ነበሩ ድርጅቱ ሲመሰረት። 10 ለምን ድምጽ አልባ ሆኖ እንግዲህ በጊዜው በነበረው መመዘኛ የአቅም ውስንነት ከፍና ዝቅ ማለት ይመስለኛል። ከዛው ጋር ያያይዛችሁ ይሄ አሁን ጋንታ ኃይል ብርጌድ የሚባለው ነገር ልታነሱልኝ ነው በቀጥታው ጋው ላይ ተሳትፋችኋል ሁላችሁ። እሱን መጀመሪያ ግልጽ እናድርግላችሁ እስቲ ለተመልካቾቻችን። ኃይል ምንድናት? ምንድነው አሰላለፏ? ምንድነው የምትይዘው? ጋንታ ምንድነው የሚለውን ነገር እንገራቸው። እዚህ ኃይል ውስጥ ነበር ያላችሁ መሄዳችሁ ስለማይቀር ጋንታ ብዙ ጊዜ ያው የመጀመሪያ ደረጃ ዩኒት ነው። ከሱ በታች አንድ ቲም የምትባላለች ከቲም በታችም አካል የምትባል አለች። ግን ዋና የውጊያ ዩኒት ጋንታ፣ ከጋንታ ኃይል፣ ከኃይል ባታሊዮን ወይም ሻለቃ፣ ከሻለቃ ብርጌድ፣ ከብርጌድ ክፍለ ጦር ያለ ነው። ቅድም ሲሳይ እንዳለው አንድ ጋንታ እንደ ስታንዳርድ የሚወሰደው እስከ 30 እስከ 45 አካባቢ የሚሆን የሰው ኃይል ሊሆን ይችላል። እንደ ሰው ኃይሉ በጦርነት ሊጓደል ይችላል። በተለያየ ምክንያት በህመም ምናምን ተጓሎ ቁጥሩ ዝቅ ሊል ይችላል። ግን ጋንታ የሚባለው በዛ ደረጃ ይቆያል። ኃይል የሚባለውም ሶስት ጋንታዎች አንድ ላይ ሆነው የሚመሰረቱት ክፍል ነው። ባታሊየን የሚባለው ደግሞ ሶስት ኃይሎች በኋላ በተወሰነ ደረጃ የተወሰኑ ተጨማሪ ስታፎች አሉት። ብርጌድ የሚባለው ደግሞ ሶስት ባታሊዮኖችን ሊይዝ ይችላል። በኋላ አደረጃጀቶቹ የተለዋዋጭ ናቸው። አንዳንዴ ብርጌድ ሳይኖር ከባታሊዮኖች ወደ ክፍለ ጦሮች የሚሄድበት አለ፣ ከብርጌዶችም ወደ ክፍለ ጦሮች የሚሄድበት አለ። ስለዚህ ወደ ብርጌድ ከፍ ሲል የራሱ ተዋጊ እግረኛና የተወሰነ ከባድ መሳሪያ ያዘ ደግሞ አንድ የከባድ መሳሪያ ቲም ያለው ሊሆን ይችላል። ወደ ክፍለ ጦርም ሲሄድ እንደዚሁ ተዋጊ እግረኛ ባታሊዮኖችና ከባድ መሳሪያ ደግሞ ያዘ አንድ ሌላ ብርጌድ ወይ ሻለቃ ይኖራል ወይም ባታሊዮን ይኖራል። የእስረኞች ራራችን የእስረኞች ዋሽንታችን ከታጋይ ሲሳይ በስተቀር ሁላችሁም ስትገቡ ትጥቅ ትግል ተጀምሯል። ያቺ የመጀመሪያ ቀናችሁን ወይም የመጀመሪያ አካባቢ ማንን አገኛችሁ? ማን አሰለጠናችሁ? ምን አሏችሁ? ምን ተሰማችሁ? እሱን እስቲ አካፍሉ። ወደ 10 ምናምን ሆነን ግፈላ ወደሚባል ቦታ ነው የሄድነው። እንግዲህ የመጀመሪያ ወደ ሜዳ የወጣ ነው እዚህ ነው። ግን የመጀመሪያ ምልመላ የተደረገው የህዝብ ስራ ይሰሩ የነበሩ ጓዶች ነበሩ። እነ ታደሰ ጥንቅሹ ታምራትም አካባቢው ነበር ያገኙን ነበር። ስለዚህ የመጀመሪያ ያገኘናቸው በቅርበት እነዚህ ጓዶች ነበሩ። ከተማ ከመውጣታቸው በፊት በረሃ ሂደን ለመጀመሪያ ጊዜ ያገኘነው ገይድ ይባላል። የበረሃ ስሙ ዮሴፍ ረታ ነው የሚባለው። አሁን ከመስራቾቹ አንዱ ነው። ሁለተኛው ደግሞ ወታደራዊ ስልጠና ይሰጠን የነበረው ሲሳይ ጺሞ ነበር የሚባለው። አሁን ፓርላማ አባልም ስለሆነ አሁን ጺሞ ምናምን የሚለው ቅጽል ብዙ አይሰራም። ሲሳይ እና አንድ ኔትዝ የሚለኝ አባንድ አድርጌ ነበሩ። ደግሞ ሎጂስቲክስ የሚሰሩ በቁጠባ ነው የሚሰጡን ምግብ። ልጆች ነን፣ ከቤት ነው የወጣ ነው እና ለሊትም ልምምድ፣ ቀንም ወታደራዊ እንቅስቃሴ፣ ከዛ ደግሞ በጋራ መብላት፣ ትንሽ ምግብ ማግኘት
የነበረበት ጊዜ ስለነበር ትንሽ ፈታኝ ነበርና አንደኛው ጓደኛችን ተመልሷል አለ ያኔ ታረቀ የሚባል አልቻለም ሄደ ሌሎቻችን በዚህ ቀጠል ስለዚህ የመጀመሪያው ቤታችን ይያለን ያገኘናቸውና ከቤት ቆጣን በኋላ ደግሞ በነግራችን ላይ ትንሽ ምልመላ ነገርም ስለነበረው በተናጥል የህቡ ምልመላ አይነት ነገር ስለነበር ዝምብለኝ አሁን ተፈራ የሚባለውን ጓደኛችን በረከት እንደመለመለው አስተውሳለሁ እኔን ታደሰ ነው ሌሎች ጓደኞቻችንም እና ለሙ የመሳሰሉ ነበር ብዙዎቻችን በኋላ በኋላ ነው የተዋወቀን ይሄድ ነው እንጂ በተናጥል ነበር ውይይት ምናደርግ የነበረው ከተማው ስንወጣ አንድ ትልቅ ስግጅት አድርገን ነው የወጣነው ኪነት አይነት ነገር የሚመስል ኦሬዲ ወተናል እና የታግን እና ያለነው ቻው ምን አይነት መልእክት ያለው ነውና ያን ይዘን ሄድ ከነ በኋላ ቀድም ያላቸውን ሰዎች ያገኘን ገይን ነበር አቶ ዮሴፍ ረታ ማለት ነው ከመስራችቹ አንዱ ነው ሌላው ከመስራችቹ አንዱ ሲሳይ ነው ሲሳይ የኛ አሰልጣኛችን ነው ኦሬዲ እስከ ጉባኤው ድረስ አሰልጥኖን ዩኒቱ እስከሚደራጅ ድረስ አብሮ ነው የነበረው ማለት ነው እዛ ስልጣና ቦታ ላይ ብዙ ችግር ነው ያሳለፈን ከቤት ነው የወጣሽው አመጋገብሽ አለ የሚሰጥሽ ስራ ከድሚሽ ጋር የሚመጣጠን አይደለም ከጉልበትሽ ጋር የሚመጣጠን አይደለም ምናልባት ቤት ሰርተሽ ማታውቂው ነገር ራስሽንሽ የምታብሲው ራስሽንሽ የምታቦኪው ይሄ ነገር እንዴት ነው ሁሉም ያዛ ከተማ ላይ ፎክሮ የመጣ ሁሉ ትንሽ ሁላችንም ተደናገጥ ለኛ ራሳችን ጋግረን ራሳችን አብልተን እንደዚህ ራስ ግን የፖለቲካ ትምርቱ የነበረው እዛ ላይ ነው ትልቁን ሚና የሚጫወት የነበረው ይሄ ትንሹ ነው እንደውም ስላገኘው ነው አውክተ እየበላ ያለው ጋግረ እየበላ ያለው ነገር ከዚህ ሰልጠነስ ተወጣም ምግብ አታገኝ ሰው ምንድን ነው የምታረገው ስለዚህ ይሄን ትግል መቀጠልም አትችል ከሆነ መሄዳለብ መራራም ረጅምም አሰልችም ነው ይሄን አምነህ ነው መታገል ይችላል በቅድም ጀነራል ኤፍሬም እንዳለው ከመግባታችን በፊት ብቻ አይደለም የሚነገረን ችግሩ ትሬኒንጉ ላይ በጣም አይምሮሽ እንዲቀየር የሚያደርገው የስልጣናው ይዘት አንዱ ይሄ ነው ለማን ነበር አሰልጣኞቹ ያኔ ያን ጊዜ አሰልጣኙ እኔ በትክክል ማስተውሰው ሲሳይ ነው የነበረው የወታደራዊ አሰልጣኞች ሁሉንም ነገር ሸፍኖ የሚያሰለጥ ነው ገይድ የፖለቲካ አመራር ይመስለኛል እርግጠኛ አይደለሁም እና ቀድም ያለው ሰውዬ ደግሞ የሎጂስቲክሱን ነገር የሚመራ ነው በዚህ ስልጣና ላይ ከሚኒተሪው ስልጣና በላይ ሞር አይመሮሽ ነው እንትን የሚያረክሽ ትችለዋለህ ወይ ነው አንቺ ህይወትሽን ልታሳልፍ ይመጣሽ ተመለሽ አይደለም ተመለስ ነው ይያለ ያለ ካልቻልከው ተመለስ ግን ከባድ ነው የሚለው ነገር በየቀኑ እቺ በድርጅታችን የመጀመሪያ ፖለቲካው የምትባል አንድ መጻፍ ነበር ፖለቲካው ሌላ ምንም የላት ፖለቲካው አንድና አንድ ችግር ነው የምታወራው በችግር ላይ ሆነ ጽናትሽን ብቻ እንድትነቂ አላማዋ ጣላት እንደዚህ አይነት ጣላት ነው ሰው በላ ጣላት ነው እንዲህ አይነት ጉልበት አለው የኔ አክል ታንክ ታጥቋል እንደዚህ አርጓል እንደዚህ አርጓል ስለ ጣላት ትክክለኛው ስዕል ነው የሚሰጡሽ ያን ጊዜ አጋ ነው ለምሳሌ ትክክል ነው ነው ስለም ይሰጥሽ አንቺ ደግሞ ገና ምንም ነገር የለም አሁን አይምሮው ነውና ያነጻጽራል በዚህ መካከል ነው ወይ ብለሽ ካልቻልሽ በቃ አልቻልሽ ይችላል ምንም ስትችል ተመለስ ነው የሚባለው የቻለው ደግሞ ሞር ጠንክሮ እንዲወጣ ስልጣናው እንትን ያደርጋል እኔ የሚገርመኝ በዛን ጊዜ የነበረ ስልጣና ያን ሁሉ ሰው 203 ሰው ነው ያሰለጠነው ትንሽ ደግሞ ከሰልጣኙ ደግሞ የተሻለ ብቃት ያላቸው አሁን በዛን ጊዜ የነበሩት አስቀድመው የተደራጁ ስለነበሩ ለምሳሌ ጀነራል አለሙ አለ ካሳ አለ ተፈራ ኃይሉ አለ እነዚህ ናዶ አለ እነዚህ ኦልሞስት የአሰልጣኞቹ አጋዥ ናቸው መሪ ሆነው እነሱ ደግሞ ሞር እንትን ያደርጉሽ አጋጣሚ ሆኖ ወደ 250 ታሊመኛ ወይም ሰልጣኝ በላይ ነው የወጣ ነው ከዛ አካባቢና ብዙ ታሊመኛ ወደ ጨርጨር አካባቢ ነበር የተሰባሰበው ስለዚህ በዛን ወቅት ከሃይክ ተነስተው ወደ ትግራይ እስከሚመለሱ ታጋዮቹ ወደ ባላ ባልሳሳት ባላ ናዳንዴ የሚባሉ አካባቢዎች
ጠላት ቀድሞ ደፈጣ አርጎ ጠብቆ ነበርና ትንሽ አስቸጋሪ ጉዞ ነበር። እና ኦልሞስት እየተዋጋን ታጋዮቹ እየተዋጉ ነበር ወደ ታሊም ይወሰዱ ወደ ማሰልጠኛው። ቤዚካሊ ማሰልጠኛው ሙሉ በሙሉ የኤቲፒኤልኤፍ ማሰልጠኛ ነው የነበረው። አጋጣሚ ሆኖ እዛ ያገኘነው ማለት ገና እዚህ ወረባቦ ያለን የመጀመሪያ ታጋይ ያገኘነው ያሬድ ወይም ጀቤሳ ከባዕደን ታጋዮች እሱ ነው። ሁለተኛ ኃይሌ ጥላሁን ነው። ሶስተኛ ሙሉ ዓለም የተሰዋ ታጋይ ነው። ኢንፋክት እሱ እዛ አካባቢ ባይሆንም ወደ በኋላ ነው ያገኘነው። ከዛ ኃየሎም ነው አብሮት ከያሬድ ጋር ስለነበረ በኦፕሬሽኑ አንድ ጋንታ የቲ የባዕደን ጋንታ ነበረች። ኤኒዌይ ማሰልጠኛ ከገባን በኋላ ካልተሳሳትኩ መስራቹ ወልዱ ነው የሚባለው መሰለኝ፣ መለስ ወልዱ አሰልጣኝ ነበረ። መለስ ደግሞ የፖለቲካ ጉዳይ ነበረ። ሌሎች አሰልጣኞች አክቹአሊ የህወሓት ታጋዮች ነው የነበሩት። ትልቁ ቻሌንጅ ቅድም ያለው ነው። ማሰልጠኛ ስትገቢ ምሬቱ ገና ወደ ትግል ውስጥ ታጋዮችን አይተሽ በሳምንትና በሁለት ሳምንታት ውስጥ ደርግ የሚደመሰስ ነው የሚመስልሽ። ምንም እንኳን የፈለገውን ነገር ቢነግሩሽ ረጅምና ትግሉ ረጅምና መራራ ነው ቢሉሽም አይገባሽም። ሶ እነሱ ጥሩ ትጥቃላቸው፣ ቁመናቸው ደስ ይላል፣ ዲሲፕሊናቸው ጥሩ ነው፣ ጀግኖች ናቸው። ሶ ያን ሁሉ ነገር ስታይ የደርግ ያን ያህል ረጅም ጊዜ የሚወስዱ ነው አይሰማሽም ነበረ በወቅቱ። እኔ ዞሮ ዞሮ በማሰልጠኛችን በተለይ የህደን ታጋዮችን ያገኘኋቸው ለመጀመሪያ ጊዜ አሁን የጠቀስኳቸው ናቸው። ጀግንነቱም፣ ዲሲፕሊኑም፣ ቆራጥነቱ ሁሉ ነገር ታያለ። ያው ከእነሱ የምትወስደው ነገር ብዙ ነገር ነው እና ያኔ መጀመሪያ አየኋቸው እዛ። ከዛ በኋላም ወደ ስልጠና ሄድን። እኔ ህወሓት ነው የሰለጠንኩት በቀጥታ። ያኔ እነሱ ነው የነበሩት እዛ ሰልጥነን ነው ተወሰነም በእግረኛ ከተንቀሳቀስኩ በኋላ ነው ወደ ኢሂደን የመጣሁት። ያው ያኔ በልጅነት የምታየው ያው ውጊያቸውን ነው። በተለይ እዛ የተካሄደው ውጊያ ሌሊት ጀምረው ነው የተዋጉት። ከዛ ቀን ነው ውጊያውን የጨረሱት እና ከፍተኛ የሆነ ውጊያ ነው ያካሄዱት። ከዛ እነዚህ ጓዶቻቸው ደግሞ የተሰዉትን በስርዓት ነው የሚቀብሯቸው። ቁስለኞቹ በስርዓት ነው የሚያነሷቸው። ከቻሉ የራሳቸው ብቻ ሳይሆን የጠላትም ጭምር ነው እንትን የሚያደርጉት የሚያነሱት። እና የምትማረው ነገር በጣም ደስ የሚል ነገር ነው። እና ያው ሰፊ ስልጠና ነው የነበረው። አቶ ካሳ ይጠረጥሩን ነበር ነው ያሉት ቅድም ነባር ታጋዮች። አዎ፣ የእግር መትከል ጊዜ የሚባለው የድርጅቱ ጊዜ ከ73 እስከ 75 እስከ 76 መጀመሪያ በነበረ ወቅት ድርጅቱ ትልቅ ፈተና ነው ያሳለፈው። ትልቅ ፈተና ስለላ ነበር፣ ከየአቅጣጫው የሚመጣ ድርጅቱን ትንሽ እንዳለ ለማጥፋት እና በዚህ ምክንያት በሰላይነት የሚያዙ ሰዎችም ነበሩ እና በዛ ወቅት ታጋዮቹ ሁሉንም ታጋይ እኩል ምን ያህል ጽኑ ነው የሚለውን ነገር ቴስት ለማድረግ የራሱ ጊዜ ያስፈልገው ነበር። በእርግጥ አንድ ትዝ የሚለኝ ክፈላ ቁጭ ብለን ስልጠና ጨርሰን ሌሊት በጨረቃ ህድሞ የሚባል ቤት አለ እዛ የምናርፍበት እና ማታ ማታ ያው የዋልንበትን የደረሰብንን ነገር እናወራለን ልጆችም ስለሆነና ከአሰልጣኛችን አንዱ ልክ እኛ እንደለበስነው አይነት ለብሶ መሀከላችን ቁጭ ይባል። አላወቅንም እኛ እናወራለን ምናምን እንቀልዳለን ምናምንና ነገሩ የማይፈረድ የነበረው ወቅቱ አስቸጋሪ ስለነበረ ነው። ሁሉ የመጣ ሁሉ ታጋይ ሆኖ ይቀጥላል ወይ የሚል ታጋይ ሆነው ለቀጠሉት ሰዎች በእርግጥም እንደዚህ አይነት ጥያቄ ለማንሳት እንያግዳለን። ለምሳሌ እኛ ጋር ትግል ጀምረው ወይ ስልጠና ገብተው በሂደትም ያልቀጠሉ ሰዎች አሉ፣ የተያዙም ሰዎች አሉ። እና ያ ጊዜው በራሱ ሂደን ድርጅቱ ነው ይቆማል አይቆም የሚባልበትም ጊዜ ስለነበረ ትልቅ ትርጉም ነበረው። የእኛ ደግሞ
መግባት በኋላ ለድርጅቱ መጠናከርም የራሱ ትልቅ አስተዋጽኦ ነበር። በአመራር ደረጃ በርከት ያለ ሰው ለማውጣትም ምክንያት የሆነች ስልጠና ማዕከል ነበረች። የጀነራል ኤፍሬም እና የእኛ ታሊም በተመሳሳይ መንገድ ነው በሁለት ቦታ ሆኖ መጨረሻ ላይ ወደ ኃይል እንትን ያለው ትንሽ የወር ልዩነት ብቻ ነው ያለው በሰራዊት አገባባችን ላይ ነው። ያ ነበር ፋክቱ። በኋላም ከዚህ ኃይል የተንጠባጠበ ሰው አለ። በፈተናውን ባለመቻልም የወጣ ሰው አለ። እንቅስቃሴዎች ተነክተው ተከታታይ የሆኑ ውጊያዎች ሲኖሩ ይሄዳል። አላማም ሚሽንም ይዞ የመጣ ሰው ነበርና በኋላ እንግዲህ ያው የሚጠረጠረውና የማይጠረጠረው በሳት እየተፈተነ እስኪወጣ ድረስ ለአሰልጣኞቹ ምክንያት ነበራቸው። የመጀመሪያዎቹ እንቅስቃሴ ተዋጊውም የህዝብ ስራ የሚሰራውም የማዕከላዊ ኮሚቴ አባላትም አንድ ላይ ነበር የሚንቀሳቀሱት። አንድ ላይ ስለሚንቀሳቀሱም እነሱን ለማጥፋት በተለያየ አቅጣጫ፣ ከላስታ አቅጣጫ ይመጣል፣ ከኮረማ አቅጣጫ ይመጣል፣ ከበለስ አቅጣጫ ይመጣል፣ በተደጋጋሚ ይያዛል። የምንጠጣው ውሃ ላይ መርዝ በመጨመር ወይም 77 ነሽ ማደስ ተሰሪ ቦምብ በመወርወር ተልኮ ይዘው የሚመጡ በርካታ ሰዎች ነበሩና የማጥራት ስራው እየጠነከረ ነው የሚሄደው። ሁለተኛ የማጥራት ስራው ብቻም ሳይሆን አንድ ጊዜ ያንን ኃይል ካገኘው ድርጅት አጠፋ እንጂ አንድ ጋንታ አንድ ኃይል አጠፋ አይደለም። ስለ ትላልቅ የውጊያ ቦታዎች ንገሩኝ። ስለ ቆቦ፣ ሰቆጣ፣ ሸንኮርማ፣ አምባ ጊዮርጊስ፣ ዳባት፣ እነዚህ ቦታዎች አይታወቁም። ተመልካቾች ማወቅ ይፈልጋሉ። ስንት ሰው አጣችሁ? ምን አተረፋችሁ እዛ ቦታ በመቆየታችሁ? ድርጅቱ ከተመሰረተ እስከ 79 እስከ 80 ባለው ጊዜ ውስጥ ከሞላ ጎደል የጎሬላ የውጊያ አይነት ነው የነበረው። አንዳንዴ አንድ ቦታ ታጠቃለህ፣ ተመልሰህ ትወጣለህ፣ እንደገና ያንን ቦታ ተመልሰህም ታጠቀዋለህ፣ እንደገናም ትወጣለህ። እንዲህ አይነት አካሄዶች ነበሩት እና ነፃ መሬት ቀስ እያለ ነው እየሰፋ ሄደው። ስለዚህ የመጀመሪያው አካባቢ በብዛት የዋግ ዋክምራ፣ የሰቆጣ፣ ዳህና፣ ጻግብጂ፣ ሳህላ ምናምን የምንላቸው ትንሽ ቆየቱሉ ደግሞ ወደ ላስታ አካባቢ ያሉት ቡግና፣ ከ76 በኋላ ደግሞ የጎንደር የምስራቅ ጎንደር ግንባር የሚባለው የበለሳ አካባቢ በለሳ፣ ሚያ፣ አርባያ፣ ቋሊሳ እና ኪንፋዝ በገላ የሚባሉትን አካባቢዎች ነጻ ያወጣ ነው። እንግዲህ በእነዚህ እንቅስቃሴዎች ሁሉ ውጊያዎች አሉ። ውጊያዎቹ አይነት የጎሬላ ውጊያዎች በመሆናቸው ትንንሽ ውጊያዎች ሊመስሉ ይችላሉ። ግን ውጊያ በመካሄዱ ምክንያት ነው ጠላት ቦታውን እየለቀቀ ለሂደን ቦታውን እያስረከበ ሄደው። በዚህ ወቅት እስከ 79 ጊዜ ባለው ጊዜ ውስጥ በጣም ብዙ ውጊያዎች ተካሂደዋል። አርባያ አካባቢ ትልቅ ውጊያ ተካሂዷል። ወቅቱ የጋራ ውጊያ ነው። የህወሀት ጓዶችም ነበሩ። የመጀመሪያው አርባያ ጎሃላ 77 ደጎማ 76 ላይ የደጎማ ጎሃላ አካባቢ የተካሄደ ውጊያ አለ። ከዛ በፊት እዚህ በአምድ ወርቅን ለመያዝ ጋግዚ ብላን ለመያዝ እነዚህ አካባቢዎች ደግሞ እና ቡግናን ለመያዝ የተካሄዱ ውጊያዎች አሉ። 75 ዓመተ ምህረት ለምሳሌ ከመስራቾቹ መስዋዕትነት የከፈሉበት ቡግና አካባቢም የተካሄደ ውጊያ አለ። ሐሙሲት አሁንም ትልቅ መስዋዕትነት የተከፈለበት የ74 ውጊያ አለ። የጋራ ውጊያ ነው። ከህወሓት ጓዶች ጋር በጋራ የተካሄደ ውጊያ ነው ይሄ። እንግዲህ እኔ ዝም ብዬ ቦታዎቹን ላስታውስና ጓዶች ደግሞ የበለጠ ሁኔታዎቹን ሊጨምሩበት ይችላሉ። ደጎማም ተይዞ ነበር 77 ዓመተ ምህረት 76 ዓመተ ምህረት አምባ ጊዮርጊስ ገብተን ነበር። አምባ ጊዮርጊስ ማለት ለጎንደር 40 ኪሎ ሜትር ላይ ያለ ርቀት ነው። እሱ የተካሄደበት አንድ ምክንያት አለ። ምናልባት በኋላ ልገልጸው እችላለሁ ከረሱት። ይሄ በዚህ ሁኔታ እንዳለ ደርግ
ድርቁን ተከትሎ እንደገና ሰቆጣን ከያዘ በኋላ 79 ዓመተ ምህረት አንድ ሙሉ ብርጌድ ሰቆጣ ላይ የተደመሰሰው 95ኛ ብርጌድ የሚባል ከህወሓት ጋር የተደረገው ያለ 75 ቅድም ሲዩም እንዳለው ኮረም ላይ የተካሄደው ያለ 77 ላሊበላ ላይ የተደረገው ያለ ወደ አርማጭሆ ደግሞ የነበሩ በርካታ ውጊያዎች አሉ ጓዶችም የሚያስታውሷቸው ስለዚህ እነዚህ ቦታዎች ሁለት ዓላማ ይዘው የተካሄዱ ናቸው አንደኛ ሰፋ ያለ ነጻ መሬት የማያዝ ሁለተኛ ደግሞ የድርጅቱን የሰው ኃይል የበለጠ በወታደራዊ ደረጃ ለማጠናከር የሚያስችሉ በሶስተኛ ደረጃ ደግሞ ጠላት ኢሂዴን የሚባል ድርጅት መመስረቱንም የበለጠ እንዲሰማና እንዲያቅ ለማድረግ ጠላት የተቆጣጠረው አካባቢ ያለ ህዝብ ይሄን እንዲገነዘብ ሊያደርጉ የሚችሉ ተከታታይ ውጊያዎች ነበሩ መጀመሪያ ከመስራታ በኋላ የትጥቅ ትግል ይከናወንባቸዋል የተባሉ ቦታዎች አንድ ቡድን ተሰማርቶ እንዲያጠና ተደርጎ ዋግ በተደጋጋሚ እንዳነሳ ነው ራያ አካባቢ የሚያጠናው ግሩፕ ሄዶ አጥንቶ ተመልሷል የመጀመሪያው ነጻ ወጣችም ላት አይ ቲንክ ምክትል ወረዳናት መሰለኝ ጀርባ ዮሐንስ የመጀመሪያው በሂደን ትጥቅ ትግል ታጣቂውን ኃይል አባረን የተቆጣጠርናት ትንሽ ከተማ ጀርባናት እንግዲህ ውጊያችን ያው በሽምቅ ውጊያ እንደመሆኑ መጠን መተቶ ማፈግፈግ አቁስሎ ማፈግፈግ አንድ ላይ አምስት ኃይል ካለው አምስቱን ማጥቃት አይችልም ሽምቅ ተዋጊው አንዱን ጎድቶ ይሸሻል እስከ 80 ድረስ በነበረው የሰጥቀ ትግል ታሪክ እና ያሸመቁ በተለይ ይሄን አብዮት በቃ የሚባል የደርግ አርሶ አደሩን የሚያጎሳቁል ኃይል ነበር እሱን በተለይ ታጋዮቹን አበላቸው አጠጣቸው ይያለ አርሶ አደሩን መከራውን ነበር የሚያሳየው እሱ ላይ ጥቃት በመሰንዘር አንዳንድ የሱ ማዕከል የሆነ ወረዳ ከተማዎችን እንደ ቡግና አይነት እንደ ግዳና አይነት ወረዳዎችን እየሄዱ ማጥቃትና ማዳከም እንደተባለውም በአካባቢው ላይ የሚገኝ የሰው ኃይልን በሰው ኃይል ድርጅቱን ማጠናከር የፕሮፓጋንዳ ስራ መስራት የመሳሰሉትን ነገሮች እየሰራን የቆየንበትና ከ73 እስከ 76 የተደረገው እንቅስቃሴ በዋናነት የሽምቅ ውጊያ መሰረታዊ የሆነው የሽምቅ ውጊያ ቀደም ያነሳሁት አይነት እንቅስቃሴ የተደረገበት ያሸመቁ ጥቃት መሰንዘር ያሸመቁ ማፈግፈግ የሚል ነገር አሰም ታይም ደግሞ የፕሮፓጋንዳ ስራ መስራት መመልመል የሚችለውንም እየመለመሉ ድርጅቱን የማጠናከር ስራ ተከናውን አይ ቲንክ አንድ ቡግና ደርግም እኛ ስናጠቃት ቡግና ከተማው ማነት አይና ቡግና አይና እኛ ስናጠቃት መልሶ ደርግ ይዛታል ቆልፈናት ቦታዋ ሁለት ጊዜ ለወረዳ አስተዳደሩን አፍርሳናልኛ በሽምቅ ውጊያ ጊዜ ወረዳ አስተዳዳሪዎችም ጭምር የማረክንበት ጊዜ አስታውሳለሁ። ይሄም ሆኖ ግን ያቺ ቦታ እስከ መጨረሻው ድረስ ይመጣባት ነው። በኋላ ላይ ስንተኛው ዓመተ ምህረት ላይ ነው በርከት ያለ ጓዶች የተሰዉበት? 75 ነው መሰለኝ። 75 ላይ የቡግና ወረዳ ሆኖ ላይድባ የሚባል ቀበሌ ላይ ደርግ ነጨለባሹን ይሄ አብዮት በቃ የሚለውንም መደበኛ ሰራዊትንም ሁለት ጋንታዎች ላይ የኛ ሁለት ጋንታዎች ላይ ጥቃት ለመሰንዘር ተንቀሳቅሶ መስዋዕትነት በእኛ በኩል ትንሽ በተለይ መስራች አባላት በቁጥር በርከት ብለው የወደቁበት ሁኔታ ነበር የተፈጠረው። ከዛ አንዲት ጋንታ ከሩቅ ስለመጣች ብቻ ተጨማሪ የወያኔ ኃይል መጣ በማለት ያ ሁሉ ሊውጠን የሚችል የነበረ ኃይል ያፈገፈገበትን ሁኔታ አስታውሳለሁ። እንዲህ ያለ ብቻ ከመጥፋት ወደ መጎልበት እየሄደ የመጣበት ሁኔታ ድርጅቱ ህልውናው እየሰፋ ሀገር አቀፍ ተሰሚነቱም እየጨመረ የመጣበትን ሁኔታ ነው ማስታወስ። ግንባር የሚለው ከተደራጀ በኋላ ትንሽ ድርጅቱ ጉልበት ፈጠረ መስል ፈጠረ ግንባሮቹ ከተፈጠሩ ግንባር አመራር መጣ ደጀን መጣ የስልጣና ቦታ ተፈጠረ ራሱን ችሎ የህዝብ ስራ ክንፍም ይሰራ ተፈጠረ የሚሊተሪ ክንፍም ይሰራ ተፈጠረና
بدم بعد كتاش متاش سلت أنا وسدش من أمليش متوس جود كذاب في تينا بورد بومولوجن بقولي الله يسامي تسوونا شو هي مالت قديم من الوقت سك سبع سبات مش أرشاي مسلينا كدرجتو جوباي سبع سدس يوم جمرة جوباي بحالا صوت هايلوش تفتو كدم تاجش سايس لوين برو يدرجتو لي كمبر مكتل لي كمبر ما كلي كوميتي يهزم سرامي سراو إني واقعو منامو عندي نيتو كذي جوباي بحالا يمسلينا أمرارو تلاقي تنش ودوها لهونو ودوها لمالت ياو بوزو كسراوي توباي رقم يهزو سرام يارمي سراونم مايت ميشي لبت الدل تفتر بزي قزي أسرا عند نا أسرا رات حايا عند ميبالو حايلوش تفتر نزي حايلوش لاستان نا يبلسا إريا بمولو موقوت عطر چالو نزا موت ميشينو هي إيه انجدي نزا موت عط مالسا يون أوردي كجربة كجربة بوهالا هايلا سرارات أستوصله إني نبر كتبتنا وده لاستها تمدنا هاي عندنا أسرة عندنا مو وده بلسا هيدو عهم بلسا مسلم برقامي تهازج ياربا يوجيام تكايد قوهلامي بالوم تكايد يه مسراك بلسا ميبالو قولاما إيريهم بمولو أسعدو يا حيل إيه بوجنا كده مش سين دي سيلو ينن برو مجبات موت عتين برو يعني نكتمام براسا شون كده ترسر ولو لاري بلا أفنج علي نجح أفنج علي دبرة ثور أفنج علي مدرسنا عتيس علن ميل ملك تمسة ما تجمر كذي إيه وجا تاتاكي مينيشا بوليس يهوننا عندنا دكزيدمو مدمين يهوننا دينول لما دمين يهون جون ناقين يوالن مالتنا بزي وقت لاي كبقارة هونن مالتنا كتبيلي فشقار هونن يسرانا شو أوبروشن وشن دالو هونو براسات شنقن يأربا يوجيا يأوروبلان دبدا باي اللبت من دبدا باي اللبت بونجلو ينهي بشنا شو نالواتن تنش كمسراتو شو كمجمراتو شو يمغانتا بلاي كفيا لمسواتن نتنيا قاتما يزاكبابي مسلين نا بزي هقات عمي هونو ይሄን ከባብ የላስታንና የበለሳን ኤሪያ በእነዚህ ሶስት ኃይሎች ናቸው እንግዲህ በጎሬላው ጊያል የተፈጠረው ጎሬላው ቀድም ሲሳይ ለማንሳት የተቀሰው ነገር አለ የጎሬላው ህግና ባህሪው ቁርስ የበላህበት ምሳ አትብላ ምሳ የበላህበት ራት አትብላ ራት የበላህበት አትደር ያደርክበት አታንካ አሁን ምንድን ነው የሚያሳየው 24 ሰዓት እንደ ዙር مزور نو بقى سراب رات بيالش ما درس اللي بيشجوا تيجالش بعدنات كامي ما لسنا بقى ما سرج رجيم تجوزش تيجالش ستجي ودم سرق من تجيكون وددو تيجالش ممكن أتوم إنفورميشن ما زوا سلالش سلالي تاجي شوي ريتلو ودم سرق هلو تنسي تيجال بسلام زور تينا ودم تفلي بقى كذا تيجالش አፍላቅ እጥላይ መጨስ ላይ አንድ ሁለት ሶስት ጊዜ በራሳችን ገባል በዚህ ጊዜ ገብተን ምንም አይደለም ያደረግነው ገብተን ከተማውን እንቆጣጣራታለን እዛ ከበ ያለውን ኃይል እንጠርጋለን በዛች ባለችን ሰዓት ላይ ህዝቡን እናስተምራለን ምን ፈልገው ማቴራ አውቶማቲካሊ ይዘን መጣል ከመቅስፈት ግራችን ሳይነሳ እየተከተለ መደብደብ ይጀምራል እኛ ኦሬዲ አስተላልፈናል መልእክታችን ማለት ነው የጎሪላ ባህሪው ይሄ ነው የምትፈልጊውን ነገር ትመቻለሽ እንታገኙን ነገር ደሞ ታገኛለሽ ህዝቡ ላይ ደሞ አሉ እንዴ ስለዚህ ደርግን የሚመታ ኃይል እየተፈጠረ ነው ያለው የሚለውን መልእክት አስተላልፈያለሽ ስለዚህ ህዝቡም የሚለው ቀራችሁ ዘገያችሁ ያለ በመላክቱ መልአክ ጀመረ ከዛ በኋላ የታጣቂ አውሮን ከደርግ ጋር ሆኖ የሚመታ የነበረው በሙሉ ከትንሽ ጊዜ በኋላ የራሳችን ታጣቂ እንዲሆን ስንፈልገው ከነብሮቱ እንዲመጣ ካልፈልግነው ደሞ እዛው ሆኖ የመረጃ ምንጭ እንዲሆን እየሆነ መጣ ሶስት ኃይል ከመደራጀት በፊት ሶስት ጋንታ አከባቢ መስለኛል ባድ ይሄደን የነበረውና ይሄ ቅድም ያልኩሽ የህንጸቱና የገፋላ ታሊመኛ በቁጥሩ ግዙፍ የሚባል እና ይሄደንም ወደ ሶስት ኃይል የሶስት ኃይል ደግሞ ወደ እንዳለው ወደ ዋግና በለሳ
ተሻግሮ ሰፊ ግዛቶችንም ለማያዝ ነጻ መሬቶችንም ለማስፋት የሚያስችል እድል የሰጠው ነው የነበረውና ምናልባት አንዳንዶቹ የውጊያ ቦታዎች እንደተባለው የአይና ቡግና ምናልባት የሄደን ታጋዮች ብቻ የሰሩት ነው የነበረው በለሳ የነበርን በተለይ ኃይል 11 እና 21 ተንታግ የምትባል የቲፒኤልኤፍ ነበረች ብዙዎቹ አብረን የሰራናቸው ስራዎች አሉ ዞሮ ዞሮ ግን በለሳ ሐሙሲት ጓሃላ አርባያ አምባ ጊዮርጊስ ደጎማ እብናት ምናልባት በመሃል ይሄ አደረገ የሚባል አለ ምናልባት ብዙ ሰው የማያውቀውና የማያስታውሰው ግን ደግሞ ውድ ዋጋ የከፈለበት ከመስራቾቹ ሁለት መሪዎች አስራደና ኃይሉ የሚባሉ ካልተሳሳትኩ ስማቸው ማለቴ ነው በእጅ ለእጅ ውጊያ አሁን አበባ ያለውንም ሸር የማደርገው አንዳንዱ ከነጭ ለባሽ ወይም ደግሞ ከሚመስል ኃይል ጋር ለምሳሌ በለሳ ሐሙሲትና ጓሃላ የሚባል ቦታ ላይ ግጥሚያቸው በሚካሄዱበት ጊዜ ኦልሞስት የነጭ ለባሽ ውጊያ የነበረበት ብዙ እንትን ያልነበረበት ሌሎቹን ካየሽ ግን ጊዜውም አንድ አካባቢ ቢሆንም ያደርሰጉ የብናቱ የደጎማው በተለይ አርባያ ከሶስት ሰዓት ጀምሮ እስከ 11 ሰዓት ሄሊኮፕተሮች ሳያቋርጡ ድብደባ ያካሄዱበት ነው ኮንቲኒየስ የሆነ ከጎንደር እየተነሱ ኮንቲኒየስ የሆነ ድብደባ ያደረጉበት ነው the same thing የአደርሰጉ ጊያ እነዚህ ሁለት ነባር ታጋዮችና ሌሎችም ብዙ ያጣንበት ጊያ ነው ሄሊኮፕተሮቹ በተመሳሳይ ለአራት አምስት ሰዓት እየተመላለሱ የተዋጉበት ነው እንደዚህ አይነቱን ነገር ስታይ ምናልባት የአደረጃጀታችን የነበረን የሰው ኃይል አነስተኛ ቢሆንም ውጊያው ግን ከመደበኛ እና መደበኛ ሊባል ከሚችል ኃይልም በላይም ግጥሚያዎች የነበሩበት ነው አንዳንዱ ብቻችንን እየሰራ ነው ሌላው ደግሞ ከአጋሮቻችን ጋር እየሰራ ነው ደግሞ ሂደንን በተለይ በጎንደር አካባቢ ደንቀዝ የሚባለው ሊጎ ጊዮርጊስ ወዘተ የሚባለው ኤሪያዎች አሉ እዛ ሆነሽ እብናትን እዛ ሆነሽ አዲስ ዘበን የምታይበት እና ሰፊ የሆነ የድርጅቱን ነጻ ግዛትም ለማስፋት ብቻም ሳይሆን ፕሬዘንሱ የድርጅቱ ኤግዚስታንስም በአስተማማኝነትም እየወጣ ስለመሆኑ ያሳዩ እንቅስቃሴዎች ነው የነበሩት ከታሪኩ ጋር ሚያዞ ወግ ለምሳሌ ሂደን እንደገባ ያው አዲስ ነጻ መሬት ነው ከዛ በፊት እንግዲህ ያፓ በህቡና በመተላለፊያ መዋቅር ካልተጠቀመበት በስተቀር እንደ ነጻ መሬት ያዘው አካባቢ አልነበረም ዋግን በለሳ ላይ ግን ቀደም ሲሳይ እንዳለው ነጻ መሬት ሆኖ ለኢሃፓም በተወሰነ ጊዜ ቆይቷል እና ህዝቡም ከኢሃፓ ጋር ተደራጅቶ ኢሃፓን አምኖ የቆየበት ሁኔታ ነበረ እና ወደ በለሳ የተደረገው አዲሱ እንቅስቃሴ ቀደም ሲል በህቡዕ ለመገናኘት ሙከራ እየተደረገ ነበር በድርጅቱ የተወሰኑ መዋቅሮች ማለት ነው ነገር ግን ደርግ በጣም ከፍተኛ በደል አድርሶበት ነበር በኋላም ደግሞ ኢሃፓ ሲወጣ ህዝቡ ላይም ተስፋ መቁረጥ ነበር ከዛ በኋላ ታጋይ የሚባልን ነገር ላለመቀበል ተደጋጋሚ ስራ የሰራበት አካባቢ ነበር ማለት ይቻላልና ይሄ ነጭ ለባሽ የሚባለው አቀለህ መታየው ሳይሆን እንደ መደበኛ ተዋጊ ብዙ ቦታ ላይ የሚተናኮል ኃይል አድርጎ ያስተጣቀበት ሁኔታ ነበር አንዳንድ ቦታ ላይ ሰፋ ባለ መንገድ ማለት ነው ስለዚህ ወደዛ ቦታ ሲገባ ዋና ኃይል ጋር ከመዋጋት በፊትም በየመንገዱ ከነጭ ለባሽ ጋር እንድትዋጋ የሚያስገድድ ሰፋ ያለ ችግር ይታየ ነበረበት ሁኔታ ነበር ለምሳሌ አሁን የኪንፋዝ በገላም ይባል ደጋመልዛ
ይሄ ጓሚካኤል ደንቀዛ አካባቢ ይሄን አካባቢ እንደገና ለማሳመን ይሄደንና ኢሃፓ ያላቸውን ልዩነት ለማሳመን ከባድ ስራም ይጠይቅ ነበርና ብዙ ተከታታይ የጥፋት ስራዎች ተከታታይ ዘመቻዎች አድርጎ ነበር። አሁን ሄደን ንጻ ካወጣን በኋላ ሙሲትን 23 ይዞታል። እንደገና እዛ የገባውን ኃይል የመደምሰስ ስራ አንድ ሻለቃ አንድ ብርጌድ አንድ እንግዲህ እስከ ብርጌድ ድረስ የመጣበት ጊዜ ነበር እና ይሄን ኃይል የቆራረጡ የመንታት አጭቃል ላይ ጫማ ቆራጭ ላይ የተካሄዱ ተከታታይ ውጊያዎች ነበሩ። አምባ ጊዮርጊስ ከተያዘ በኋላም ከፍተኛ የሆነ መደናገጥ ስለነበረው ደርግ እንደገና ጀጀ ላይ የተካሄደ ውጊያ ነበር። ደጎማ ላይ 23 የተካሄደ ውጊያ ነበር። አዲስ ዘመን ላይ ደሳለኝ ነው አይደለም በመኪና የተጎተተው ደሳለኝ ይባል አንድ ጓዳችን ኦፕሬሽኑ ከተካሄደ በኋላ ያላሰብነው ኃይል ገብቶ ተገኘ። ለሊት በጥናት ከተገባው ውጪ የነበረ ኃይል ገባ። ማጥቃቱ ሲጀመር ከአቅም በላይ የሆነ ማፈግፈግ ነበረብን እና አንድ በጋንታ መሪ ተሰዋ መንገድ ላይ በመኪና የተጎተተበት ታሪክም አለ። በዚህ መሐከል እንግዲህ በምስራቅ ደግሞ መቄት ማነች እነ ዮሐንስ አገር ኮን ነናዶ የተሰውበት አባይ ጋሪያ ሙጃ የተካሄዱ ውጊያዎች ነበሩ። እንግዲህ እንቅስቃሴው እየሰፋ የሄደበት ድርጅቱም እየተጠናከረ የሄደበት ኃይሉም እየሰፋ የሄደበት ጊዜ ስለነበር ትንሽ የሚመስሉ ግን ብዙ እንትኖች አሉ። በእርግጥ ያኔ የሽምቅ ውጊያው ቅድም ጓዶች እንዳሉት አንድ የታጠቃለህ ከዛ ሰፊ እንቅስቃሴ ታደርጋለህ። ትልቁ ስራ የተዋጊዎቹም ህዝብ ስራ የሚሰሩትም ታጥቆ ፕሮፓጋንዳ የሚባሉትም የማደራጀትም የመቀስቀስም ድርጅቱን ማስተዋወቅም ይሰራሉ፣ ኃይልም ይሰበስባሉ። አንዳንዴ ጠላትንም የማደናገር ስራ እየሰሩ እንቅስቃሴ የሚደረግበት ጊዜ ነው። በመሀል ጥናት ተደርጎ እንግዲህ የምዕራብ ግንባር 76 ዓመተ ምህረት አዲሱ 76 ነው የሄደው አንድ ጋንታ ይዞ አዲሱ ጥናት አጥንቶ ከዛ በኋላ ጥናቱን ከጨረሰ በኋላ ኃይሎች ወደ ምዕራብ ግንባር ሄዱበትና አዲስ ግንባር የተፈጠረበት ሁኔታ ነው ያለው። በዚህ መሐከል ለምሳሌ ናባ የተሳተፉበት የዳባርቅና ዳባት ውጊያ ነበረ። 77 ከቲፒኤልኤፍ ጋር በጣም ለእኛ ትልቅ ውጊያ ነው፣ ትልቅ መደበኛ ውጊያ ነው። በእርግጥ ከቲፒኤልኤፍ ጋር በጋራ የተካሄደ ነው። 77 ሌላ ትልቅ ውጊያ የተካሄደው ላሊበላ ላይ የተካሄደው ነው። ላሊበላ ላይም ከፍተኛ እንትን አለ። በተለያዩ ቦታዎች ግን ቆዝማ ላይ ምናምን ላይ ደርግ በተለይ ሰቆጣን ተመልሶ ከያዘ በኋላ መደበኛ ሰራዊት እያወጣ በአካባቢው ከነበሩ ኃይሎች ጋር የሚያካሄዳቸው ውጊያዎች ነበሩ። እነዚህ ሁሉ ውጊያዎች ሁለት ነገር እየፈጠሩ ነው የሄዱት። አንደኛ በድርጅቱ ላይ ውጊያን የመምራት እና የመስራት አቅም እየተጠናከረ ሄደበት፣ ህብረተሰቡም በድርጅቱ ላይ ያለው እምነት የበለጠ እየተጠናከረ ሄደበት፣ ህብረተሰቡም መደራጀት የጀመረበት ድርጅቱን በተለያየ መንገድ መደገፍ ማገዝ የጀመረበት ጊዜ ነው ማለት ይቻላል። ይሄ እንዳለ ነው እንግዲህ 77 ዓመተ ምህረት ደግሞ በጣም ፈታኝ ችግር ሆኖ የመጣው። ሰራዊቱንም ህዝቡንም ድርጅቱንም አንገት የሚያስደፋ በጣም እንትን ነበር። ምክንያቱም በህዝቡ ላይ ሁሉ እንግዲህ መደበኛ ስንቅ የሚባል ነገር የለውም እስከዛ ድረስ ትሄዳለህ፣ ህብረተሰቡ ጋር ትገባለህ። አንዱ ቂጣ ይሰጥሃል፣ አንዱ እንጀራ ይሰጥሃል፣ አንዱ ወጥ ይሰጥሃል። ይህን ሰብስበህ ሰራዊቱን የምትቀልበት ነው። ሎጂስቲክሱ በዚህ መንገድ ህብረተሰቡ ነበር ቅድም ጀነራል አደም እንዳለው እና ይሄ ህዝብ ተራበ፣ አካባቢውም ተጎዳ። ቀደም ሲል ጥናት ተጀምሮ ወደነበረበት ምዕራብ አርማጭሆ አዲስ ግንባር ተከፍቶ በዛ ግንባር ውስጥ ሰራዊቱንም ድርጅቱንም ቢደግፍ በምስራቅ ደግሞ ህዝቡ ጋር ሳይነጠል ሁኔታው እስኪቀየር ድረስ
درجتو اندگان اگه هزم گارت ساس فرمی کرد لبات خونیتان و تا نخوی کرد لب بعضی وقت ودام اسک ایک اینا گروش کرد مال اسک ایک اونا گر ناتوچ لجوش اچونیات ابو موتو تاگنیالش سو از موتو تاگنیالش به یه منگدو من دارو چون آهن آل هزم و سدات هر فلگا به میاد بهت گیزه لجوش اچن ناتچو حالا ما چطورنو نگر گن که کم بالایی هونه نگر تفت ریال اندگنا لبهن میگودا نبرد یا فتنا بتلایی یه منگل مالف تمکر بیهونم یاد رسون کفتنیا گودات درسوی سالف بتونه تان نبر بزیت مساسا اگزینو گری به رابار ماچو بد امبر کاتا تکتا تا یوکی هاش نبرو Can Tamari in the Zasi Derek, where Makinasi coated, our actual Lutagayot. But a lad to say a woman, a woman didn't appear as a mate too. Derg Gri Hulet Titelai Alamandalan Bagils Messayo. Mzale Nya Mimarek Sosinor. نستمرالن لوت آلن بالام من بهت علامت سلفه ی علامت چند تک آمین اولن نمیاد. بدرو با کل این دیهای نتاجات امیرگین تو بهمی مارک بسات بهت آماسکای کی بهونه منگر بعد دوباره به مکینانی گوته تو. یگوته تو بتوانی یا مکینه تاگاین داد خونو میل ملک فلاماست لالف نو. تاگاینم لاماش ما که کنال ماست دنگت نو. گنی بلته سنات نیفتارم. الله نیفتارم کوت آنیفتارم. کزام بوالا کار دزمنم کلیلا مکای بزونو درج تاچنی تکلا کلونا یالا منای بهاری بودای مونون لینیارمو تاگه هنو مسواتن دت تبک هنون دهانه توسط که اینا صحیح افسرا یه بلند از نه فنا صنعت نجیب نت نیچم مرو مالت چالن علت لینیا میشدن یه نبرگمت زکت لینیا لذتی هنال مجمع ریاک بایلای میشگار نه انتگار من گف یا حال تبلتون می‌بلا، قلبتی یه چمره، عکمی یه چمره، مهونون سیاه کنن. تنکریالو یه درگاه حال، به لاستم، به گوندر کبابیم، به تنکارو ممده بی جمر. زبوالانو بگی که ممده بی نیاو جمی بلو که سبا سبات عجامش جمرو کفته نیاو جای تکه دبته. مثلا اون بله ساله یانو تو لکو جای تکه دو به سبب سبب تا گامشی مثلا یان یه دوگم اوجیان یه دوگم اوجیا به بگاره هن تنتگ یالش نه یه نیا من البته ود امنست برگز سواسوست نه یا تنتگ نم نه یه نیا ود امنست هیل مثلا یه نمبر نم بد ام مرر بد ام اصل چو جانی نمبر کفتنیم مسوات النت یه کفن نبتن من البته سویزوت یه نبر و یه مکلاکل میشگن نه بسک قسلنیان ناریسا بینیا قسلنیان ناریسا ترینچو سلام ولله لیلا من ماماره چلیم سوموت آکمریت نیم کمریت بلای ونه چرشاله مترارر نیوم بالساسات بدام له بمیش چررسونو و گفته تنگه یزاو گیام متناکک، اوتوماتیکالی گندر کثمان مکرکم چال، بنگگرایشل. عادی زمانن مغنت چال، فرانزن مغنت چال، مکسنجیت مغنت چال. بله آنگاهر باهیا کیلومتر نه بسالاسا کیلومتر، کاری سا و گندر میرو مسمر مهت چال. یه ل درگ بدام کفتنیا چنکث یفتارو، ولتنیا مردمو نیاتولو کو هایلند لای یتکم متنبت وجاني نبر، السوم هو جن ياو يجوريلا وبهاريس اللي نبر، يزنو لأنك أمال شن، من فلقو ناين تنجر سرتن، وروها لا تملسل، بالساساتم يلالي ولا وجيم سوا سوا تيم سرينا، يلالي ولا أوبريشن بتأم كبر وجيم، كذا ولا يدمو وجيون ك كهوات جار جوين هنا إنه عند لينو يا كينو، هي وجيم بتأم مدي بيني هاي اللي نبرو. کفتنیا هایل نی نبرد، بدام من ودو هایل مراچ نبرد. بعد آمی یه زاکت ما پولیس آوان نی نبرد. بعد ساسات سایل هر نیشل.
ጥላውን ጥላውን እሱ እንግዲህ ቦታውን ያውቃል ተብሎ እንደመረጃም እንደምናምሩ እዛን የተሰወው የሱ መስዋዕትም ብዙዎቻችን ላይ በጣም ትልቅ ስሜት ነከጠረ በቃ ታገኝ ውስጥታዩ በቃ ዝም ብሎ ለ ጌታ ዝም ብሎ ለውትድርና የፈጠረው አይነት ሰው በቃ ምን ስታዩ የምትፈሪው አይነት ሰው ከዛ በላይ ለሁሉም ነገር ሞዴል አራያ ነው እና የሱ መስዋዕት ታገኝ በሙሉ እንትን አረገው ረበሸው የላሊበላ ኦፕሬሽን ሌላው ትልቁ ነገር ተነቃቀ የሚጠይቀው ተዋጋ ይላል እዚህ የድርጅቱ መመሪያ እንደገና ደግሞ በተክርስቲያኑ ተጠንቀቂ ይላል ይሄን የላሊበላን እንትኖች ቅርጾቹ እንዳይጠፉ ደግሞ ይፈልጋል ደርግ ደግሞ ይሄንን ስለሚያውቀ ደግሞ ህዶ የሚወተፈው ደግሞ ዛው በተክርስቲያኑ ጋር ነው በዚህ ዘገያችሁ ይባላል ፍጥነቱን የሚገታው ደግሞ በተክርስቲያኑ ጋር ገብቷል መጨረሻ ላይም እርግጠኛ ነኝ አንዱ በተክርስቲያን ጋር ከሁለት ቀን በኋላ መሰለኝ ራብ ውሃ ምናምን አጥቶ እጅ መስጠት የቻሉት በተክርስቲያኑ ከበን ተቀመጠ የሚበላው የሚጠጣው ሲያጣም ወደዛ ሄደ ከነዚህ ውጊያዎች እንግዲህ ወደ ላሊበላ ኦፕሬሽን ከመምጣታችን በፊት አፍላቂት የሚባለውን ደጋ ላይ የመጨተን ከተማ አጥቅተን ነው ወደዛ ወደ ላሊበላ ወደ ጆይንት ኦፕሬሽን ነው የመጣን ድካሙም አለ ልፋቱም አለ እነዚህ አይነቶች ኦፕሬሽኖች በጣም ጠንካራ ነው የነበሩት 77 ላይ እንዳልባ 77 ኋላ ራሱን ይችላል እናነሳው እንችላለን 77 ላይ የቆብዝዋ የሚባለው ኦፕሬሽን አለ የቆብዝዋ ኦፕሬሽን 77 ላይ እኛ ራሳችን ችለን ነው ያደረግነው የጠላት ኃይል አንድ ሻለቃ ኋላም ደግሞ ሁለተኛ ሻለቃ ተጨምሮ መጥቷል እኛ ግን አንድ ሻምበል ነን ማክሲመም ብንቆጥር ማክሲመም ያን ጊዜ ብንቆጥር እንጃ 60 ምን ሞላ ይመስለኝ 60 ወይ 50 ወይ 70 ቤት ነን ምን ሆነ እኛ ራሳችን አይደለም ተኮስና መራመድ አንችል ራው ገሎናል ራው አለ ብረታችንን መሸከም አንችልም ህዝቡ ምንም አይነት ነገር የሚረዳሽም የለም ምግብ የሚባል ነገር የለም ትልቅ ሀላም ጥቷ ፈሰሰ አንድ ትልቅ ተራራ አለ የመስቀሎ የሚባል ተራራ ላይ እዛ ተሰቀለ ሽሹ ብንባል መሸሻ አንችልም ይመጣል መምታት ነው ይመጣል መምታት ነው መጨረሻ ላይ ከሱ የምናገኘውን ፍርፋሪ በደንብ በላንና ኦልሞስት ከመስቆሎ እንጃ በትክክል አላስተውሰም 30 ወይ ምናምን ይሆናል ከ30 ኪሎ ሜትር አሮጣን ተመለሰን ሰቆጣ አስገባ በጣም ብዙ ታጋይ ተሰዋብን ወደቁ ወይ ባዶቻቺ ያነሱ ዘንሰደ ከኛ ተሸክመ ከዛ በላይ ደግሞ ህዝቡ በጣም ተጎዳ ብዙ ማይፈልግሽም በዛ ሰዓት ላይ ብዙ ማይፈልግሽም እዛ እንድትዋቂ ምክንያቱም ድርቁ አለ ከፍት ሙቷል እንሰሳም ይባል ነገር አታይም ሰው ተሰዷል ትልቅ መንደር አንድ ትልቅ ደብር የሚባል እንግዲህ በገጠሩ አጠራር ምናልባት ሁለት ቀበሌ ሶስት ቀበሌ ሊሆን የሚችል ልታገኙም የምትችሉ ወይ አንድ ሽማግሌ ወይ ሁለት ሽማግሌ የዳንጉራ የሚባለው ኦፕሬሽን የብርጌድ አስተዋጽኦ የብርጌድ 33 ይባላል ከጎንደር ነው የመጣው ከጭልጋ ዳንጉራ ላይ ነው እንግዲህ ከፍተኛ ውጊያ የተካሄደ ዳንጉራ ላይ ከፍተኛ ውጊያ ሲካሄድ ተፈጥሮ ደግሞ በደለን ተፈጥሮ የበደለ ምንድነው ማታ ላይ በተደረገው ቶክስ ከባቢው ሳር ስለነበረ በሙሉ ተቀጣጠለ አሁን ትልቅ ከተማ ነው የሚመስለው ጨለማ ላይ ስታዩ ብርሃን ብዙ ሬሳም ተቃጠለብን ደርግም አቃጠሉ እሳቱም አቃጠሉ ብዙ ምን ወዳቸው መሪዎችም አካል ጉዳተኞች ሆኑ ተሰው ምን አሉ እነዚህ የነዚህ ውጊያ ልምድ
የውጊያ ልምዳችንም የአመራር ብቃታችንም ለቀጣይ ለአደረጃጀቱ ራሳችን ችለን በተሟላ መንገድ ለመቆም የደርግን የመዋጋት ፍላጎቱንም ችሎታውንም ብቃቱንም በሚገባ መገንዘብ ቻለን። 77 በሚሊተሪውም አጠናከረ በችግሩ ማጠናከረ በጽናቱ ማጠናከረ ተስፋ የቆረጠውም ሄደ ምናልባት በሄደን ታሪክ ውስጥ አልተንበረከክ ነው የሚባለውን ዘፈን ሁለተኛው ማሳያው የሚሆነው እሱ ይመስለኛል። የመጀመሪያው ማሳያ ድርጅቱ ሊመሰረት የነበረው ችግርና ፈተና ነው። ሁለተኛው ደግሞ ያ ይመስለኛል።